ብዙ ሰዎች እንግዲህ ሙቤን ሰሞኑን በሌላም ቤት በራሱን ቤት ስታዩት ምን ሆነ ነው ከሳ ፊት ገረጣ የተፈጠረ ነገር አለ ወይ እያላችሁ ስትጨነቁ ስትጽፉለት የነበራችሁ ልጆች አላችሁ ዛሬ ሙቤ በጣም ከፍቶኛል ብሏልእና ና በጣም ነው የምታሳዝነው ነው በጣም ነው የተጨነቀችው ና ምንድን ያጋጠመው ነገር እንዲስኪ ከሳ እንዲስኪ የተፈጠረው ነገር ምንድን ነው የሚለውን እንግዲህ ነግራችኋለሁ ሙቤ ዛሬ እንግዲህ ትልቅ መልእክት አስተላልፏል ምስጦፋም አለ ሪምም የተናገረችው ነገር አለ በአጠቃላይ ለሙቤ ብቻ ሳይሆን ለሁላችንም ትምህርት ይሆናል ብዬ ስላሰብኩኝ ይህንን ቪዲዮ ልሰራ መጥቻለሁ ማለት ነው በዚሁ አጋጣሚ እኔ ሙቤን በጣም ነው ወደው በጣም ነው አከብረው ገና አንድ ብሎ ከነ አብርሽ አብርሽ ገጠር ሂዶ ሲያገኘው የነበረው ቪዲዮ ላይ ጀምሮ ሁሌም ነው የምከታተለው መጀመሪያ ብርሽ ይለቅ ነበረ ከዛ ደግሞ የራሱን ቻናል ተከፍቶለት በራሱ ቻናል መጦ በአጭር ጊዜ ውስጥ እንግዲህ እየሰራ ይገኛል ጥሩ እይታ ያገኛል ጥሩ ተከታታይም አግኝቷል በጣም ጥሩ ልብ ያለው መካሪ በጣም አስተዋይ ሰው ነው በጣም ጨዋታ አዋቂ ሰው ነው ሙቤ ማለት ማለት ነው እና ዛሬ እንግዲህ የከፋው ምክንያት ምንድን ነው በአጠቃላይ ሲጀመር የቡታጅራ ልጆች ቡታጅራ የነበራቸው ህይወት እና ወደ አዲስ አበባ ከመጡ በኋላ ያላቸው ህይወት ፍጹም የተለያየ ነው እውነቱን እንነጋገር ከተባለ የሚታይ ነገር ነው እና በአጠቃላይ ገንዘብ ሊያገኙ ሊሰሩ ይችላሉ ግን ደግሞ ህይወታቸው ሰላም ያለው አይደለም እግዚአብሔርን ነው ምላችሁ እዛ እያሉ በጣም ሰላማዊ ህይወት እጅግ በጣም በጓደኝነታቸው ጓደኝነታቸው ሁሉ ነገር ከቤተሰቦቻቸው ያላቸው ቅርበትና ፍቅር ደስ ይል ነበር ና ከአዲስ ከወጡ በኋላ ግን እነ ማርክ እነ አብርሽ እነ ሩታ እነ ሙቤ እነ ሀሰን እነ ብሩክ እነ ሀይሚ በቃ አጠቃላይ የምናውቃቸው የቡታ ጅራ ልጆች በጣም ብዙ ችግሮችን እያሳለፉ ይገኛሉ አንዳንዴ ከቤተሰብ ጋር ቆይታችሁ ለብቻ መኖር ስትጀምሩ ብዙ ፈተና አለ እግዚአብሔር ነው ቀላል የሚባል ነገር የለም በህይወት ውስጥ ምንም ሁሉ ነገር ከባድ ነው ግን እናንተ ቀለል አድርጋችሁ ከኖራችሁ ቀለል ይላል እና ነው እንጂ እና ምንድነው ዛሬ ሞቤ በጣም ከፍቶኛል በጣም ተጨንቅ ያለው ስራም ገብቼ የነበረ ከስራም ተባረር ያለው እያለ ያለው እና ህይወት አስጠላኝ ተስፋ እስከ መቁረጥ እየደረስኩን ያለውትኝ እናቴን መርዳት ማገዝ አልቻልኩም ብዙ ነገር ሆነ ያሳደገችኝ እናቴ አለች እያለ ነው እንግዲህ ይህንን ሀሳብ ይዞ የመጣውና በጣም ስለጨነቀኝ ስለከፋኝ በጣም በቃ ውስጤ የሆነ ሰላም አይሰማኝም በአጭሩ እና ጓደኞች ጠርቼ የሚመክሩኝ ምክር እቀበላለሁ ብሎ ነው እንግዲህ ምስጦፋን እና ሪምን የጠራቸው ሪምም የራሷን ነገር ተናግራለች ምስጦፋም እንደዛው በጣም ትልቅ ነገር ነው የተናገረው ሪም ከተናገረቻቸው ንግግሮች እንግዲህ በርታ በህይወት ውስጥ ምንም ማንም ሰው ሳይፈተን አያልፍም ያን ፈተና ግን በስነ ከተወጣ ወይም ደግሞ ጠንካራውን ካለፍኮ የማያልፍ ነገር የለም እንደ ችግር ቢሆን ተስፋ የሚቆረጥ ነገር ቢሆን ኑሮ እኔ ነበር እስካሁን ተስፋ ቆርጭ የምቀመጠው ና በህይወቴ ላይ ብዙ ነገር አጋጥሞኛል ብላ ከራሷ ህይወት ጋር አያይዛ የአሁኑን ህይወት ሳይሆን ለወደፊት ያለውን ህይወት ማሰብ እንዳለብን ነገ መልካም ይሆናል ብለን ማሰብ እንዳለብን እና ተስፋ መቁረጥ እንደሌለብን መክረው አይ ዞን ያለውል በፈለከው ሰዓት ደውልልኝ በፈለከው ሰዓት የፈለከውን ነገር አውራኝ አለው ከጎንነኝ እና ለእናት በጣም ሲከፋ ሲጨንቅ እናት ጋር አውራ እሷን ለማስጨነቅ ሳይሆን እሷን በማውራት ብቻ ደስተኛ ትሆናለ ህይወት ለመኖር ያጓጓል ብላ ትልቅ መልእክት ነግረዋለች ወይም ደግሞ ትልቅ መልእክት ለሁሉም ሰው አስተላልፋለች ብዬ ነው ማስበው እና እንደኔ እና የተናገራቸው ንግግሮች አሉ ምን አጣው ብለ ነው ብዙ ሰዎች በዙሪያ ያሉ ጓደኞች አሉ እናትህ አለች ስለዚህ የሰው ልጅ ተስፋ የሚቆርጠው በኑሮው ለፍቶ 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 የሰራው ነገር ሁሉ ሲበለሻሽበት ወይም ደግሞ ከባድ ሁኔታ ላይ ሲሆን ነው እንጂ የሚጨነቀው ተስፋ የሚቆርጠው አንተ ምን ነው ያለህን አመስግን አትኖርም ወይ ባለ አትረካም ወይ ማለት ባለ ጸንታ አትኖርም ወይ አይነት ነገር ነው የተናገረው ና እውነቱን ነው እውነት ለመናገር ሙቤ ያን ያህል የተናገርከው ንግግር አንተ ዝም ብለው ውስጥን እንዲጨነቅ አድርገው ነው እንጂ መጥፎ የደረሰብህ ነገር የለም ህይወት ያለ ፈተና ሲጀመር አልጋ ባልጋ የሆነ አንዳችም ነገር የለም ሁላችንም እንደምናውቀው እስኪ ነው እኔ በህይወት ያለ ሰው ማለት ነው እኔ በህይወቴ አንድ ቀን ፈተና አጋጥሞኝ አንድ ቀን ተጨንቅ ያላውቅም አንድ ቀን የሆነ ችግር ገጥሞኝ በቃ አላውቅም የሚል ሰው የለም በተአምር አታገኙ ምክንያቱም ህይወት እንደዚህ አደለማ ህይወት እኮ ማጣትን ማግኘትንም መራብን መጠማትን መብላትን መጥገብን ሁሉንም የምናይበት ነው ህይወት የሚባለው ይሄ ነው በቃ ከዚህ ውጭ ሌላ ነገር የለም እና በአንተ ብቻ የደረሰ ነገር ሳይሆን በሁሉም ሰው የምናልፈው ነገር ነው በሁላችንም ላይ ችግር ይደርሳል በሁላችንም ላይ ብዙ ነገር እናያለን እና ያ ነው ሙቤ እንደዚህ አትትተን አትተክዝ ስትስቅ ስትጫወት ነው የሚያምርብ በእርግጥ ሚዲያ ላይ የሚታዩ ሰዎች ደስተኛ የሆኑ ሰዎች መስለው የሚታዩ ሰዎች ከጀርባም ህይወታቸው ሙሉ ደስታ በደስታ የሆነ ነው የሚመስለን እና ሁላችንም ፈተና አለብን እና ሙቤ የተናገሩት ንግግር ሪምም ምስጠፋም ብዙ ትልቅ ትልቅ ነገር ተናግሯል ትልቅ መልእክት ነው እና ሙቤም እንግዲህ ተቀብሏቸው ምክራቸውን አመሰግናለሁ ብሎ ለሁላችንም እንግዲህ ዱ አድርጉልኝ ምን እንደሚያስጨንቀኝ ሁላ አላውቀውም ነው ያለው እና ሪምም ተናግራለች የሆነ ያስጨነቀህን ነገር ካወቀው ያንን ችግር ለመፍታት ቶሎ ነው የሚቀለው ብላለች ና አዎ አንዳንዴ ነገሮችን ዝም ብለን ይዘን ዝም ብሎ በቃ መጨነቅ ሳይሆን ለምንድን የተጨነቅኩት የምጨነቅበት ምክንያት ምንድን ነው ብለን ቆም ብለን ካሰብ ነው የምንጨነቅበት ምናልባትም እኮ የሚያስጨንቅ ነገር ሆኖ አይደለም ዝም ብለን አእምሯችን ስላሳምን ነው ነውና ሙቤ አይክፋ በእውነት ስብር ብሎ ሲቀመጥ እንደዚህ አሳዘነኝ እግዚአብሔርን ሁሌ በቃ ሲስቅ ሲጫወት ነው የማየው ና መደም ቢሆን አይክፋ እና ደግሞ ያው ህይወት የሚያጓጓ የምንወዳቸው ሰዎች ሲኖሩ ነው እናትሃለች ስለዚህ አንተ ለመኖር መጓጓት ነገን ለማየት መጓጓት ነገ የተሻለ ይሆናል ብለ ማሰብ አርቀ ማሰብ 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 ነው እንጂ ያለብን እናትን ማሰብ ነው እንጂ ያለብን ተስፋ እንተከቆረጥክማ እናት ስታዲያ እንዴ እናተም እኮ ይከፋታል አንተ አዝነት ተከፍተ ስታያቸው ስታይ ደስ አይላትም ይህን ነገር ማወቅና ማሰብ መቻል አለብህ እና ሞቤ ክፋይን ካለህበት ጭንቀት ፈጣሪ ያውጣ እንዲሁም ደግሞ ያው ባለፈው ታሞም ነበረ ብቻ እንኳን ተሻለ አሁን ጥሩ ነገር እያደረግ ጥሩ ላይ ነው ይመስለኛል ሁሉም ነገር በጊዜው ይሆናል እንግዲህ አንተ እንደዚህ እንደከፋ እንዳጣ ወይም ደግሞ እንደተቸገር ካት ዛሬ ያዘንክበት ቀን ነገ በሰአቱ ደግሞ ደስተኛ የምትሆንበት ሊሆን ይችላል ህይወት እንደዚህ ነች እና ምንም ተስፋ የሚቁረጥ የሚባል ነገር የለም እስትንፋሳችን እስካለች ድረስ ከተንቀሳቀስን ድረስ ህይወታችን እስካለ ድረስ እዚህ ምድር ላይ ሁሉንም እያየን የማየት ግዴት አለብን ጥሩንም መጥፎንም እያየን እንሄዳለን እና ይሄ የህይወት አንድ አካል ነው አትጨነቅ አይክፋ ብዙ መልእክት አለው እውነት ለመናገር ይህንን ሀሳብ ለአንተ ይዘው መጣህ እንጂ ብዙዎቻችን እንማርበታለን ብዬ አስባለሁ ሬምን በጣም አስተዋይ ና ደስ የምትል ልጅናት የተረጋጋች ስርአት ያላት ምስጦፋን በጣም ጎበዝ ኤንዌይስ ይህንን ይመስላል እንግዲህ ሙቤን እየገባችሁ አበረታቶስንም በጣም ምርጥ ልጅ ነው እግዚአብሔርን ነው በጣም ምርጥ አስተዋይ ሰውን መካሪ በጣም አርቆ አሳቢ ነው ይመቸኛል ሙቤ የምር